አክብሮታዊ ሰላምታችን በእያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታምስ ቤተሰቦች እንደምን አላችሁ? ታህሳስ 5 ቀን 2014 ዓ.ም ተመረጥ እለተሰኙ ላይ እንገኛለን። የሸገር ታምስ እለታይ የመረጃ ጥንቅራችንም እነሆ ሰዓቱን ጠብቆ በአዲስ ጉዳይ ወደ እናንተ መጥቷል። በእለቱ የመረጃ ጥንቅራችን የምናገራችሁ ጉዳይ ወይንም የመረጃ ጥንቅራችን የሚያጠነጥንበት ዋነኛ ጉዳይ የኤርትራ የስለላ እንደዚሁም የደህንነት ክንፍ እንደሆነ የሚነገርለት Center for Research and Documentation የህወሀት አመራሮች በመቀለ ከፍተኛ የሆነ የመከፋፈል ሁኔታ ውስጥ መግባታቸውን ይፋ ያደረገበትን መረጃ ይሆናል። ህወሀትን በተመለከተ በተደጋጋሚ የተጠኑ የሚያሳምኑ መረጃዎችን በመልቀቅ የሚታወቀው ይኸው የኤርትራ የስለላ ክንፍ ከሰሞኑ በህወሀት አመራሮች መካከል በተለይም በፖሊስ ቢሮውና ታጣቂዎችን በሚመሩ የቀድሞው የኢትዮጵያ ሀገር መከላከያ ሰራዊት ጀነራል መኮንኖች መካከል ከፍተኛ ልዩነት እንደተፈጠረ ያተተበትን ጽሑፍ እንደሚከተለው እናቀርባችኋለን። እንድትሰሙን በአክብሮት ጋብዘናል። በያላችሁበት ስና ጊዜ እንደሆነላችሁ ተመኘን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም ላይክ ሼር እንድታደርጉ የዘወትር አክብሮታዊ ግብዣችን ነው። ወደ ጉዳያችን እናምራ። የህዋቶች ክፍፍል በመቀለ የኤርትራ ጥናት ተቋም ህዋትን በተመለከተ አዲስ መረጃ ይፋ አድርጓል። ከዚህ በፊት አነፍናፊ በሚል የሚነገርለት የኤርትራው የደህንነትና የስለላ ክንፍ አንድ ተጨባጭ መረጃ አውጥቶ ለፖለቲካ ተንታኞች እንደ ግብአት ይሆን ዘንድ ተተርጎመው ተሰራጭቶ ነበር። ከሰሞኑም ህዋት የደረሰበትን የውስጥ ጫናና መሰነጣጠቅ ከውስጥ ባላቸው የመረጃ ሰው አማካኝነት የህዋት ኢንፊውጂ በሚል አርዕስት ይፋ አድርጎታል። ይህ ለበርካታ የሁኔታዎች ትንተና መነሻ የሚሆነው ድንቅ መረጃ እንደሚከተለው እናስቃኛችኋለን። Center for Research and Documentation የኤርትራ ደህንነት ክንፍ ተደርጎ የሚቆጠር ተቋም ነው። ይህ ተቋም የሀገሪቱ መሪዎች ጭምር የሚያምኑበትን መረጃዎች የሚያገኙበት ማዕከልም ነው። ከዚህ ቀደም የኢትዮጵያ መንግስት መቀለ ሲገባ ጦርነቱ አልቋል የሚል መረጃ ይፋ ሲያደርግ ጦርነቱ አላለቀም። በተለይ የህወሀት ስትራቴጂካዊ የጦርና የፖለቲካ መሪዎች በህግ ቁጥጥር ስር ባልገቡበት ሁኔታ በበረሃ ሆነው መግለጫ ቃለ ምልልሶችን በሚያወጡበት ሁኔታ ጦርነቱ አለቀ ማለት አይቻልም በሚል መረጃውን ይፋ አድርጎት ነበር። ይህን መረጃ የሀገሪቱ መሪ አቶ ኢሳያስ አፈወርቂ ሳይቀሩ በይፋ ተጋርተውት በቴሌቪዥን ቃለ ምልልሳቸው ላይ እስከ መግለጽ ደርሰው እንደነበረም ይታወሳል። ከሰሞኑ ደግሞ የህወሀት መሪዎች በአቋም መከፋፈል በድንጋጤ እንደዚሁም የወደፊት ጣፋንታች አጣብቂኝ ውስጥ መግባቱን የህወሀት ኢንፊዥን በሚል አርዕስት በወጣው መረጃ ይፋ አድርጎታል። ድርጅቱን ጃንዳ ማለሊት በሚል የሚጠራው የኤርትራ ደህንነት ክንፍ ለክፍፍሉ ደግሞ ተከታዮችን ማሳያዎች ለማቅረብ ሞክረዋል። ጃንዳ ማለሊት የሚለውን ህወሀት ከአማራና አፋር ክልል ተቀጥቅጦና ተጠራርጎ ወደ ትግራይ እንዲፈረጥጥ የተደረገው በከባድ ምትና ፍጹም ከበባ ውስጥ ገብቶ መተንፈሻ እንዲያጣ በመደረጉ በውስጥ እርስ በርሱ መባላት በመጀመሩ ከውስጥ በሚታዩ ወቅታዊ ሁኔታዎችና ድርጊቶች ማረጋገጥ ችለናል ባይነው ተቋሙ። በሚል የግንባር ካጋጠመው መራር ሽንፈት በኋላ የጆ ባይደን አስተዳደር ድጋፍ ተለይቶታል የሚለው ይኸው መረጃ ውሎና ዳሩ በጎበጠ ስነ ልቦና ውስጥ እንደሆነ የምንጮቻችን መረጃ እያደረሱን ይገኛል ሲል ነው ያተተው። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሀት ቁንጮ የፖሊሲ ቢሮ በሌተናል ጀነራል ታደሰ ወረደ ወይንም ወዲ ወረደ ከሚመራው ወታደራዊ ክንፍ ጋር መገፋፋት ውስጥ እንደገባም በእርግጥ ግልጽ እየሆነ መጥቷል ሲል ማክለዋል። ለዚህ ክፍፍል ማሳያ የሚሆነውን አንኳር ነጥብም እንደሚከተለው ይጠቅሳል። ከውያኔ የደህንነት ክንፍ እንደሚመደብ የሚጠረጥረው የቀድሞው የጠቅላይ ሚኒስትር አብይ አህመድ የስራ ባልደረባና የኢንሳ መሪ የነበረው ሜጀር ጀነራል ተክለ ብርሃን ወልድ አረጋይ ወይንም ሳንቲም በሚል ቅጥር ስም የሚጠራው ግለሰብ የነጠረ ብሔራዊ ዓላማና የሚጨበጥ ጥቅም ሳይያዝ የሚደረግ ዲፕሎማሲያዊ ግብግብ ውጤቱ ኪሳራ ነው በሚል ምሬት ውስጥ በመግባት በትዊተር የማህበራዊ ገጹ ባልተጨበጠ ዓላማ የተከናነቡትን ኪሳራቸውን በድፍረት መጻፉ በውጭ አገርም ሆነ በውስጥ ባሉት ደጋፊዎቻቸው ከፍተኛ መነጋገሪያ ሆኖ ሰንብቷል ባይ ነው ይኸው ጽሑፍ። የጀነራል ተክለ ብርሃን ይህ የትዊተር ጽሑፍ ከቀናት በፊት ጀነራል ጻድቃን ገብረትንሳይ ህወሀት ለምን ወደ ትግራይ ክልል አፈገፈገ ለሚለው ጥያቄ ከሰጡት መልስ ጋር የሚቃረን ነው ይላል። ጀነራል ጻድቃን ገብረትንሳይ ከወታደራዊ ግስጋሴው ጋር ሊመጣጠን ያልቻለ ከፍተኛ የሆነ የዲፕሎማሲ ድጋፍ ስላልነበረ ነው ወደ ትግራይ መመለስ ይፈልግ ነው በሚል የተናገሩበትን ንግግር ያስታውሳል። ነገር ግን ጀነራል ተክለ ብርሃን ወልድ አረጋይ የነጠረ ብሔር ዓላማና የሚጨበጥ ጥቅም ሳይያዝ የሚደረግ ዲፕሎማሲያዊ ግብግብ ውጤቱ ኪሳራ ነው በሚል ከጀነራል ጻድቃን የተቃረነ የትዊተር ጽሑፍ መጻፋቸው ለልዩነታቸው ማሳያ ነጥብ ነው ባይ ነው። በባህር ማዶ የሚኖሩ የህወሀት ደጋፊዎች በከባድ ፍርሃትና ጭንቀት ድምጻቸውን አጥፍተው የተፈጠረውን መገፋፋት በሰላም እንዲፈታ በመማጸን ላይ ነው የሚገኙት የሚለው ይኸው የኤርትራ የስለላ ክንፍ በህወሀት ውስጥ የተፈጠረው የቀውስና የመጓተቱ ምክንያት በዋነኝነት ስትራቴጂካሊ አሁንስ ወዴት ነው አቅጣጫችን የሚለው የወደፊት ዕጣ ፈንታ ላይ ግራ መጋባት በፈጠረው የልዩነት ውሳኔ ላይ እየተንጠለጠለ ነው ብሎታል። የኤርትራው የስለላ ክንፍ ጃንዳ ማለሊት የሚለውን የህወሀት ወራሪ ቡድን
ያለ የሌለውን ሌባ ዝራፊ ስራውት ሰብስበው ባዲ አርቃይ ግንባር በወልድባ ገዳማ ከበቢ በውልቃይ ተገለ እንደዚሁም በሰቆጣ ከበቢ በልዩ ስሙ ራስ ዳሻ እንቅስቃሴ ሲያደርግ እንደከረመ ይገልጻል። ምንም እንኳን በነዚህ እንቅስቃሴዎች ህዋት በጠንካራ ክንድ ተደቅሶ ከባድ ሽንፈት ተከናንቦ ወደ ኋላ እንዲመለስ መደረጉን በማስተዋወስ በሌላም ግንባር ከ500 ያላነሰ ወጣት የህዋት ስራውት በሰቆጣ ከበቢ ለኢትዮጵያ ሀገር መከላከያ ስራውት እጃቸውን መስጠታቸውን ያገኙት መረጃ ያሳያል ባይ ነው። የሽብር ስራ ለመፈጸም ለንቅስቀሳ የሚረዳ መታወቂያና የለፎረቀት በማዘጋጀት በላሊበላ ከተማ የሽብር ስራን በመፈጸም ግርግር ለመፍጠር ዝግጅት ሲያደርግ መቆየቱንም የሰለላ ቡድን መረጃውን አነፍንፈዋል ይላል። እንደሚታወቀው የኢትዮጵያ መንግስት የፈረንጆቹ አዲስ አመት ባልን ወይንም ኢትዮጵያውያን በላሊበላና በጎንደር ከተማ በደማቁ የሚያከብሩትን የገና ባል በዛው በላሊበላ ከተማ በደማቁ ሁኔታ ለማክበር ከመወሰኑ ጋር በተያያዘ በከተማዋ ለሽብር ተግባር የተሰማሩ ሰዎችን ማስተማራት አስፈልጓቸው ነበር ይላል። በዚህ መረጃው አነፍናፊው የኤርትራ ደህንነት ክንፍ መረጃውን ይቀጥላል። በአፋር ግንባርም ህወሀት በተመሳሳይ አባላት ብሎ በሚጠራው ከመቀለ 17 ኪሎ ሜትር በሚርቅ አካባቢ 48 ለሽብር ተግባር የተላከው የህወሀት ተሰራዊት አባላት በአፋር ልዩ ኃይል ተደምስሰዋል ይላል። ሌላው ትኩረት የሚሰጠው የህወሀት የሁለት ቀናት ድርጊት ወይም እንቅስቃሴ ባላማጣ የተከማቸ እህልን ለህዝብ ሲሸጡ እንደነበር የሚያሳየው መረጃ ነው ይላል። በህወሀት ውስጥ ክፍፍል መፈጠሩ ጉዳዩን በቅርበት የሚያውቁ ሰዎች ያጋለጡ ይገኛል የሚለው ይህ መረጃ በተለይ በትግራይ ውስጥ ያጋጠመው ኢኮኖሚያዊ ቀውስን ተከትሎ በህወሀት ከፍተኛ መራሮች ዘንድ አለመተማመን እየፈጠረባቸው ይገኛል የሚላል። በመቀለ ውስጥ ከባድ ተቃውሞ እየተፈጠረና ውስጥ ውስጥም እየተብላላ መሆኑ የመረጃ ምንጮቻችን የሚያደርሱን መረጃ ያረጋግጣል ግጣለ ምለው ሴንተር ፎር ሪሰርች ኤንድ ዶክመንቴሽን በተለይ በህዋት የተፈጠረው ልዩነት ወደ መታኮስ ደረጃ እየደረሰ እንደሚገኝ ነው አረጋግጫለ ምለው። በዲፕሎማሲ በኩል አሜሪካ ከደት ፈጽማ በእናለች ምለው ስሜት ከፍ ያለ መምጣቱ የህዋት ፖለቲካዊ ክንፍ አመራሮችን ከባድ ጫና ውስጥ እንደከተታቸው የውስጥ የመረጃ ምንጮቻችን አረጋግጦልናል ብለዋል። ከሰሞኑ የህዋትን እንቅስቃሴ በተመለከተ ባሰፈረው ሚስጥራዊ ጽሑፍ የተወደዳችሁ የሸገር ታምስ ቤተሰቦች ለታዩ የመረጃ ጥንቅራችን ያደመጣችሁት ይመስላል። የኤርትራ የስለላ ክንፍ እንደሆነ የሚነገርለትና የጥናትና የሰነድ ማዕከል ተብሎ የሚጠራው ተቋም ይፋ ያደረገውን ጽሑፍ በተመለከተ ያዘጋጀንላችሁ ጥንቅራችን የሰማችሁት ይመስላል። በእያላችሁበት ሰናይ ጊዜ